የትግራይ ህዝብና መንግስት ለሰላም ያላቸውን ጽኑ አቋም ባልተዛነፈ መልኩ ለዓለም አቀፍ ማህበረሰብ ያሳወቁ መምጣታቸው የሚታወስ ነው። ይህ የማይዛነፍ አቋምም ጦርነቱ ከመጀመሩ አስቀድሞ ሲያንጸባርቁ ተቆይተዋል። ፋሽስቱ ቡድን በመላው ኢትዮጵያ የነበሩትን የመከላከያ ሰራዊት ወደ ትግራይ ድንበሮች ያስጠጋ ትግራይን ለመውረር ሲዘጋጅ የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ለፖለቲካዊ ችግር መፍትሄው ፖለቲካዊ ድርድር ብቻ ነው በማለት የትግራይን ህዝብና መንግስት ሰላም ወዳድነት መግለጻቸው የሚረሳ አይደለም። መፍትሄው ፖለቲካ አስረኞችን ፈቶ ወደ ውይይት መምጣት ነው። ይሄ ተወሩሮ በወታደር በመሳሪያ በጥይት የፖለቲካ ችግር ፈታለሁ ማለት የሚያሳዝን ነው። ወደ ውጊያ ብንገባም መፍትሄው አሁንም ውይይት ነው። በመሳሪያ የሚፈታ የለም እልቂት ካልሆነ። ጦርነቱ ከተጀመረ በኋላም ቢሆን የሰራዊት የኃይል ሚዛን የወሰደው የትግራይ መንግስት ለሰላም ዝግጁ መሆኑን በተደጋጋሚ ገልጿል። ነገር ግን የፋሽስቱ ቡድንና አጋሮቹ የትግራይን ህዝብ የማጥፋት አጀንዳ ስለቀረጹ ሰላምን ሊቀበሉ አልፈለጉም። እናም የትግራይ ህዝብ ለህልውናው ሲል ትግሉን እንደሚቀጥል ዶክተር ደብረጽዮን በተደጋጋሚ አስጠንቅቀዋል። ንሕና በእምነትና አይነ ጉልበት ስለዚህ ወለና ይኮንን ተቀቢልን ያዘለን እኛ በእምነታችን ላይ ነን። በጉልበት ሊደመሰስ የተቃረበ ኃይል ነው። ልንደመስሰው እንችላለን። እኛ ግን በሰላም ይፈታል የሚል እምነት ስላለን ጦርነቱን ከመጀመሩ በፊት ከተጀመረም በኋላም ይህ በሰላም ያልቃል፣ ፖለቲካው ጉዳይ ስለሆነ በፖለቲካ ይፈታል ብለን ስንጠይቅ ነበር። ግን ጆኖሳይድ ስለሆነ ማዳከም አለብን። ስንቃረብ ሰላምን ሊቀበል ይችላል። መልካም፣ ሁሉንም ካልጨረስናቸው አንልም። ነገር ግን ዘር ማጥፋትን ስለሚፈልጉ ይህ እንደማይሆን ልናሳያቸው ይገባል። ታምጽናት የምትደልዋ ዘለውን እሱ ከምጽናት ከምዘ ይፈውን ክነር የመት የትግራይ መንግስት የህዝቡን ህልውና ለመጠበቅ ከተቻለ በድርድር ካልተቻለ ደግሞ በትግል ለመጓዝ እንደሚገደድ የሚጠቁም አማራጭም አቅርቦ ነበር። ንሕና በተረጋጋሚ መማረጽ ሚጥናይና እኛ በተረጋጋሚ አማራጭ አስቀምጠናል። በውይይት ጦርነት ማቆምና ችግሮች በሰላም እንዲፈቱ ጥረት ማድረግ ካልሆነ ጠላትን መደምሰስ ነው። ይህ ፋሽስታዊ ቡድን ሰላምን ካልተቀበለ በወታደራዊ ኃይል ጠላትን መምታት ነው። ፋሽስታዊ መንግስቲ በወታደራዊ ኃይል ጠላትን መደምሰስ ነው ጋር የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ኒውስ አወር ጋር በነበራቸው ቆይታም ለሰላም እድል መስጠት አስፈላጊ በመሆኑ የተሻለ የኃይል ሚዛን እያለንም ቢሆን ከአዲስ አበባ በር ድረስ ሰራዊታችን ይዘን ተመልሰናል ማለት ይህም ለሰላም ወዳድነታችን ማሳያ ነው ሲሉ ተናግረዋል። We have to give a chance for peace. ለሰላም እድል መስጠት አለብን። ከሰላም ውጭ ፖለቲካው መፍትሄ ማግኘት ይቅርና ህዝባችንን ማዳን ማንችልም። ህዝባችን በከባድ ውስጥ ሆኖ ከባድ ህይወት ያሳለፈ ነው። ብቻኛው መፍትሄ ለሰላም እድል መስጠት ነው። ሰራዊታችንን የመለስነውም ለሰላም ስንል ነው። ለዚህም ከአፍሪካ ህብረት ከተባበሩት መንግስታትና ከኬንያ ጋር እየተባበረን ነው። With all the initiatives of AU, Kenya and UN የትግራይ መንግስት ሰላምን ያመጣል ብሎ ያመነበትን ማንኛውንም አማራጭ አማጦ እንደሚጠቀም የገለጹት ዶክተር ደብረጽዮን ገብረ ሚካኤል ከፋሽስቱ አብይ አህመድ ጋር ንግግር መጀመራቸውንም ይፋ አድርገዋል። ይህም የትግራይ ህዝብና መንግስት የጸና አቋም እንጂ አዲስ ሳቢ አይደለም ሲሉም ተናግረዋል። We have started talking with the የፌደራሉን መንግስት ከሚመራው ቡድን ጋር ቀጥተኛ ያልሆነ ንግግር ጀምረናል። ወደፊት የምናየው ቢሆንም የመሻሻል ምልክትም አለ። ይህ ንግግር ፍሬያማ እንደሚሆን እንጠብቃለን። የትግራይ መንግስት ህዝቡ ከበባ ውስጥ ሆኖ መሰረታዊ አገልግሎት ተዘግቶበት የድሮን ጭፍጨፋና የጦርነት ትንኮሳ እየተካሄደበት የሚያደርገው ድርድር እንደሌለ ዶክተር ደብረጽዮን አስጠንቅቀዋል። ለዚህም የትግራይ መንግስት ያስቀመጣቸው ቅድመ ሁኔታዎች ሊተገበሩ እንደሚገባ ነው ያሰመሩበት። ይህ ሳይሆን ከቀረ ግን ለህዝባችን ህልውናና ደህንነት ስንል የጀመርነውን ፍትሃዊ ትግል እንቀጥልበታለን ሲሉ ዶክተር ደብረጽዮን ገብረ ሚካኤል ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። ከዚህ ውጭ የሰላም ድርድር የሚለውን አንቀበለውም። ለነጻነታችን የምናደርገውን ትግል እንደሚቀጥል ሊሰመርበት ይገባል። የሚይዘን ኃይል የለም። እኛም ለህግና ለሰላማዊ ድርድር ብቻ ነው የምንገዛውም የምንታዘዘውም። We can only be ruled by law, by negotiation, by consent.